ጋሽ ሞገስ፣ ዛሬ አንተ ግቢ የተገኘሁት በወተት ላሞች አመጋገብ ዙሪያ ያለህን ጥሩ ልምድና ተሞክሮ ሌሎች አርሶ አደሮች እንድታካፍልልን ለመጠየቅ ነው። እናም ፈቃደኛ ነህ ወይ? አዎ፣ እኔ የኔ የወተት ላም አመጋገብ ተሞክሮ ለሌሎች አርሶ አደሮች የሚጠቅም ሆኖ ከተገኘ እኔ ለማካፈል ፈቃደኛ ነኝ። ጋሽ ሞገስ መልካም። እሺ፣ ያለህን ተሞክሮ ለማካፈል ፈቃደኛ ስለሆንክ በጣም አመሰግናለሁ። ስለዚህ የምትሰራቸውን ስራዎች በተግባር ታሳይልናል። ያው ላሞች እነኚህ ናቸው። ያው በእርግጥ ይሄ በብዛት ባይገኝም ይሄ ትሩሉሰን ከየ እርከን ላይ እየተተከላለ ከዛ እየቀጠፍን እያመጣን የተወሰነ ቀርጥፈን ቀላቅለን እንሰጣለን። ከዛ ከዚህ ተጨማሪ የምናደርገው ያው ገለባ፣ አተላ እና የተመጣጠነ መኖ አለ። የተመጣጠነ መኖ አሁን ለምሳሌ ምን አለ መሰላችሁ፣ እንትን የተመጣጠነ መኖ ራሱን የቻለ አንድ የተመጣጠነ ነው። ደረቅ ገለባ ግን እንደዙ ከመስጠት እነሱ የሚጠቀሙበት አለ። ጨዋን አማምቶ በገለባ ማሸጥ እሷን ለማ ያው እጥረት ቢኖር አልፎ አልፎ ደግሞ ይሄ የቢራ ጭማቂ ይመጣል። እሱን አንድ ጋር በማሸት ነው የምንሰጣቸው። ያው እነሱም የተሻለውን ያክል ያው ወተት ይሰጣሉ። ሞገስ፣ አሁን በዚህ ወቅት እንትን ነው ደረቅ ነው በጋ ነው እና እርጥብ ነገሮችን ማግኘት ይከብዳል እና ይህንን ነገር ከየት አመጣኸው? ትሪሉሰሩን ተክልሃል ወይስ ከሌላ ቦታ ነው የምታመጣ እና የምትመግባቸው? ተክል አለ። እሱ ትሪሉሰርን ነው የሚባለው። ይሄ አሁን በበጋ ጊዜ መልሶ የመለምለም ባህሪ ያለው ለመኖነትም ደግሞ በጣም ጥቅም እንዳለው ስለተረዳን ከዛ ከየእርከን ላይ እናመጣና በብዛት ባይሆንም አልፎ አልፎ ያው እዚህ እየቀረጠፍን ከዚህ ከገለባ ከፉርሽካ ከአተላ ጋር አድርገን አብረን እንሰጣቸዋለን። አሁን እያሸው እንትን እያልኩ ነው፣ እየበጠበጥኩ ነው። አብ እያሸው ነው። ይህን ካረኩ በኋላ እንደዚህ ያሻለሁ። ይኸው እየቀየጥኩት ነው። እንዲሁ ዋል እያደረግኩ ነው። ይህን በደንብ አሽቸዋለሁ። እንግዲህ ደረቁን ሲሰጡ አይበሉትም። የሚፈሰው ነው ይበልጣው፣ በጣም እንትን ይላል። ስለዛ ታሽቶ ሲሰጣቸው ደግሞ በደንብ ይበሉታል እና ውሃም ያጣጣቸዋል። አሁን እዚች ላይ ጨው መጨመርሽ ምንድን ነው ጠቀሜታው? ይበሉታል፣ ያባላቸዋል፣ ውሃም ያጣጣቸዋል። ጣታለ። ይኸው እየበላሽ ነው። እንግዲህ ይኸው እየበላሽ ነው። ይኸው እየበላሽ ነው። መራጭ ነው የምንጠቀመው። አልፎ አልፎ ድርቆሽ ያው እንሰጣቸዋለን። ድርቆሽ በሌለ ጊዜ ደግሞ ይህንን ትሪሉሰርኑንም ሲኖረን ተገለባ ጋር እንቀይጥና እንሰጣቸዋለን። ከዛ ይህ አሁን ተገለባው ጋራ ይለወሳል። እንደዚህ አድርገን ቢቻል አንዳንድ ጊዜ ትንሽ የጨው ውሃም እንዲሁ የተወሰነ እናደርግና ስንሰጣቸው ልክ ይበሉታል። እና ያው እንደዚህ አሁን ገለባውንም አብሮ እየጨበጠች ትበለዋለች። እና ይሄ ለጊዜው ይሄን እዚህ ላይ ነው የምትበላው። በተለይ ድርቆሽ እዚህ መካከሉ ላይ ነው የምናደርገው። የዚህ የግርግሙም ትልቅ ጥቅም እዚህ ላይ እንሞላዋለን። ከዚህ እየመዘዙ ይበላሉ። ድርቆሽም በፍጹም አይባክንም። የተረፋቸውም እዛው ላይ ነው የሚቀሩ እና የዚህም ትልቅ ጥቅም አለው። ሁለተኛ ደጅ እንደዚህ ለየት ያለ ከፍተኛ ፀሐይ እንዳይመታቸውም ተላይ ጥላለው። መብሊያውም አሪፍ ነው። ትንሽ ሞቅ ካላቸው በኋላ ደግሞ ወደ ቤት ገብተው በታሽ የታሸ ነገር እናሽላቸውና ይበላሉ። የዚህ ግርግም ጥቅም አንደኛ ማረፊያ ነው። ድርቆሽ እንዳይባክን ያደርጋል። ገለባም እንደዚህ አድርገን እዚህ ስናደርገው ቀስ ብሎ የፈሰሰውን እየበረፈሩ ይበላሉ እና በጣም ጥቅም አለው። ወተት ላም እንደመሆኗ መጠን
ከዚህ ከምትሰጣት መኖ በተጨማሪ የወተት ላም የተመጣጠነ መኖ አለ ትጠቀማለህ። አሁን እሱን እንዴት አድርገህ ነው ለላምህ የምትሰጣት? ወተት ላም የወተት ምርት የሚሰጥ የተመጣጠነ መኖ ነው። ይህ መኖ ከደብረ ብርሃን ተከፋፋዎች ነው የገዛን የምናመጣው። ይህንን ካመጣን ያው ላሞቹ ወተት እንዲጨምሩ ስንፈልግ፣ አሁን እኔ ይቺ ቡሬ ማለት ነው ከስምንት ሊትር በላይ ነው የምሰጠው በቀን ለእሱ። አሁን በቀን ተዚህ በተጨማሪ ምግብነት 4 ኪሎ ግራም የሚሆን በግምት እያደረግን እየተበጠበጠ አብሮ ይሰጣታል። ወተትም በደንብ ትሰጣለች። ለሰውነቷም ቢሆን ብዙም ሰውነቷም አይጎዳም እና እንደዛ እያደረግን ነው የምንገመግባል። ጋሽ ሞገስ፣ አሁን አንተ ጋ እንዳየሁት ለላሞች ምጥን መኖ ትሰጣለህ፣ ይወዱታል፣ ይመገቡታል። አንዳንድ አርሶ አደሮች ጋር ደግሞ የወተት ላም ምጥን መኖ አልበላለን ብለው የሚያነሱት ነገር አለ ና ይህንን አንተ እንዴት አላመድካቸው? እንዴት ፈታው? አዎ ልክ ነው። አሁን በእርግጥ መጀመሪያ ይህንን የተመጣጠነ መኖውን ቶሎ አይለምዱ፣ ግን በፊት ከሚበሉት ጋር በትንሽ ትንሽ ትንሽ እየተደረገ ከእለት እለት ትንሽ እየተጨመረ ሲሄድ ከዛ በኋላ በጣም ፍላጎታቸውም እየጨመረ ይሄዳል። አሁን በአሁኑ ሰዓት የኔ ላሞች ይህንን የተመጣጠነ መኖ የምፈልገውንና ሊጨምሩ እንዲችሉ የምሰጣቸውን ያክል ብሰጣቸውም ይበላሉ። ግን በመጀመሪያ ያው የተወሰነ ማለማመድ ያስፈልጋል። በትንሹ ማለማመድ ስለሚያስፈልግ ነው እንጂ ማንኛውም ከብት በዚህ መልኩ ካለማመዱት ማንኛውም ይበሉታል። ላሞች በተለይ ለላሞች ደግሞ በጣም ጥሩ ነው። ንጥረ ነገርን የተለያየ ነገርን ስለሚጨምርላቸው ላሞቹም ሰውነታቸውም አይከሳም። ያው እንደምታወጣ አሁን ይቺ 8-9 ጠዋት ነው የምትሰጠው፣ ማታ ትሰጣለች። እስከ 18 ሊትር ድረስ ነው በ24 ሰዓት የምትሰጠው። ግን ይህንን እየጨመርኩ ትሰጣት ደግሞ ትጨምራለች። ትንሽ ነው የምንሰጣቸው። አንድ ሳምንት የተወሰነ ትንሽ፣ በሁለተኛው ሳምንት ትንሽ፣ በሶስተኛው ትንሽ እያልን በደንብ እናለማምዳቸዋለን። ከዛ በኋላ ግን በደንብ የመብላት ፍላጎታቸው ይጨምራል። አሁን እንደምታዩት ምን ያክል እንደምትወድና በደንብ እንደምትበላ እያያቸዋል። አሁን ይሄ የተመጣጠነ መኖ ወተት ሊጨምር በሚችለው ምርት መሰረት ተደርጎላት ነው እየበላች ያለችው። ግን የለመደችው መጀመሪያ ትንሽ እያደረግ ነው ያለማመናል። ጋሽ ሞገስ፣ አሁን ብዙ ጊዜ የአንተ ላሞች እኔ ውጭ ወጥተውም አይቻቸው አላቅም። ጊዜ እንደዚህ ቤት ውስጥ እየመገብክ ነው እና የምታበላቸው ይሄ ለምንድን ነው? ተቤት አይወጡም፣ ቤት ነው የሚመገቡት። እዚህ ድርቆች በሉ፣ ከዛ በኋላ ወደ ቤት ገቡ። ለፀሐይ ምንም አይመታቸውም። ወደ ዱርም ብዙ አይወጡም። ወደ ዱር መውጣቱ አንደኛ ለከብቶቹ በተለይ የወተት ላሞች ፀሐይ ሲመታቸው አቧራ በዱር ሄደው ሲቅሙና እንትን ሲሉ ሰውነታቸውም ይጎዳል፣ መጥፎ ጤነኛም አይሆኑም፣ ወተትም በፍጹም አይሰጉም እና በዛ ምክንያትም አይወጡም። ሁለተኛ ልቅ ግጦሽ በአሁኑ ሰዓት ገበሬውም የእርሻ በሬውም ሆነ እየቀረ ነው ያለው። ያው በሚሰጡ የግብርና መመሪያም ትምህርትም እየተሰጠ ልቅ ግጦሽ አሁን ቀርቷል። የእሱ ጉዳት ምንድን ነው? አንዱ በከብቶቹ ላይ የሚያመጣው ከፍተኛ ተጽዕኖ እንዳለው ነው። ከዛ በኋላ መሬትን ለውሃ እና ለታጠበን ታጥቦ እንዲሄድ በማድረግ ዙሪያ ላይ ከፍተኛ ችግር ስለሚፈጥር ያው ልቅ ግጦሽ እንኳን በወተት ላሞች ላይ በሌሎች ከብቶችም ላይ እየቀረ ነው ያለው። እኔ ያሉኝ ከብቶች ተቤት አይወጡም፣ ቤት ነው የምቀልባቸው፣ ወደ ልቅ ግጦሽም አይሄዱም እና በዛ ምክንያት ከብቶቹም ጤነኛ ናቸው። ሞገስ፣ እስካሁን አሁን የምትሰራቸውን ስራ አይተናል። ከመኖም አንጻር ከልቅ ግጦሽም አንጻር ብዙ የሰራቸው ስራዎች አሉና ይህን ያንተ ልምድ ሌሎች እንዲከተሉ ለሌሎች አርሶ አደሮች እኛ ወረዳ ሊሆን ይችላል ለሌላም ወረዳ ላሉ አርሶ አደሮች ምን ትመክራለህ? ለአካባቢ አርሶ አደርና ለማንኛውም አርሶ አደር የምመክረው ምንድን ነው? መጀመሪያ የተሻሻሉ ዝርያዎችን መምረጥና በብቃት እና ጥራት ያላቸውን ከብቶች በመምረጥ በቤታቸው ውስጥ እየመገቡ ቢያኖሩና የተሻለ የዝርያ ከብቶችንም እየመረጡ ቢጠቀሙ ለአርሶ አደሮች እመክራለሁ። ምክንያቱም በልቅ ግጦሽና
የተሻሻለ ዝርያ የሌላቸውና ምንም አይነት ውጤት ሊሰጡ የማይችሉ ከብቶችን ይዘው የሚሰሩት ስራ ለነሱም ለማንም ጥቅም ስለሌለው የተሻሻሉ ዝርያዎችን በመምረጥ ቤታቸው በመቀለብና በመንከባከብ በከብት ዙሪያ ላይ ያለውን ነገር ተጠቃሚ ቢሆኑ ጥሩ ነው የሚል እንትን አለ። እሺ፣ አየለች ጋሽ ሞገስ እንግዲህ ስለ አመጋገባቸው ስለ መኗቸው ብዙ ነገር ነግሮናል። አሁን ከላሞቹ የቤት ማደሪያ መመገቢያ አካባቢ ያለውን ንጽህና፣ የማለቢያ ቦታ አካባቢ ያለውን የላሞቹ የወተት ላሞቹ ንጽህና አጠባበቅ እንዴት እንደሆነ ብገልጭልን። በአካፋ ወደዚህ እንጠርጋለን። ተጠረኩ በኋላ ውሃ እጥዳለሁ፣ ላሞቹን እንትንላለሁ። ከዛም በኋላ ደግሞ ተረፈደ በኋላ እየጠርክ ከዛም በኋላ እየጠንትን እያልኩ ታለብኩ በኋላ ላሞቹን ትንታልኩ። ያው ምግቡ የሚታጠብ ከሆነ በሶስት ቀን የሚታጠበው፣ ከዛ የሚታጠብ ከሆነ አጥቤ ነው እንደገና ለቀን ምሳ እንትን ምለው፣ ለጠዋት ማለት ነው፣ ለቁርሳቸው ሰዓት አጥቤ ነው ምግቡን እንትን ምለው። እኔም በጣም አመሰግናለሁ። እንግዲህ ምንም ይሁን ምን ያው ለእኛ መለወጥና ለእኛ መሻሻል የተሻሻሉ ዝርያዎችን እንድንጠቀም የሙያ የግብርና አገልግሎትና በእንስሳትማ በእውነት አንቺን ብትወኝ ከምትደግፊን አንጻር ብዙ ተጠቃሚ ነን። ወደፊትም በተሻለ እንዳትለውን ላደረጋችሁት ነገር እኔም በጣም አመሰግናለሁ። እንዲህ በወተት ላም መኖ አመጋገብ ዙሪያ አንድ የወተት ላም ላማ ከወለደችበት ቀን ጀምሮ ድርቆሽ ይኖራል፣ አረንጓዴ መኖ ይኖራል፣ ሌሎች ተጨማሪ መኖዎች ይኖራሉ። ይሄ መኖ ላማ ከወለደችበት ቀን ጀምሮ እስከሚቀጥለው እርግዝና 7 ወር ድረስ መመገብ አለባት። ከዚህ በተጨማሪ ይሄ አሁን በአርሶ አደሩ በራሱ የሚያዘጋጀው መኖ ድርቆሽ፣ ገለባ፣ አረንጓዴ መኖ በቂ ላይሆን ይችላል። የወተት ተጨማሪ የተሻሻለ የወተት መኖ መመገብ አለባቸው። ይህም ሲባል ለምሳሌ አንድ ላም 8 ሊትር እና ከዛ በላይ የምትሰጥ ከሆነ በእያንዳንዱ 1 ሊትር ታሳቢ ተደርጎ ግማሽ ኪሎ ግራም የተመጣጠነ መኖ ማግኘት አለባት ማለት ነው። ምናልባት አሁን የተመጣጠነ መኖ ሲመገቡ ላሞች በአንድ ጊዜ ለምደውት ላይመገቡ ይችላሉ። ስለዚህ ቀስ በቀስ ላሞቹን የተመጣጠነ መኖ እንትን ስንል እስከ 3 ሳምንት ሊፈጅብን ይችላል። ስንጀምር በትንሹ በትንሹ እያደረግን በዚህ መልኩ እናስጀምራቸዋለን ማለት ነው። ከዛ በተጨማሪ አሁን ከአመጋገቡ ውጪ መኖ ብቻ ማዘጋጀት ለአንድ ለወተት ላም በቂ አይደለም። የሚያሩበት የሚመገቡበት ማደሪያቸው ጭምር ንጹህ መሆን አለበት። ለምን? የሚያሩበት ቦታ ንጹህ ካልሆነ ላሞች እዛው ሲያሩ እበት ካለ እበት ላይ ይተኛሉ፣ ጡታቸውን እበት ይነካዋል፣ የጡት በሽታ ወይም ደግሞ ማስታየት የምንለው ነገር ሊከሰት ይችላል። ከዛም በተጨማሪ ሲታለቡ የሚታለብበት ቦታ ንጹህ ካልሆነ ወተት በባህሪው ቆሻሻ ነገሮችን የመሳብ እንትን አለው። ስለዚህ ለዛም ችግር ስለሚያጋልጥ ይሄ ነገር ሊተገበሩ ይገባል የሚል ወይም ደግሞ ሊተገበር ይገባዋል የሚል ሀሳብ ነው ያለው። በእንስሳት እርባታ ስራዎች የወተት ላም ማርባትም ሊሆን ሌሎችም የእንስሳት ስራዎች የሚተገበሩት እንደዚህ አካባቢ በአንዱ ብቻ መሆን የለበትም። ስለዚህ እዚህም ያየነው የሁለቱም ተሳትፎ እንዳለበት ነው። አባወራውም ባለቤትየውም
በእንስሳት እርባታ እኩል ተሳትፎ አላቸው። ከዛ በተጨማሪ አርሶ አደሩ በዚህ ደረጃ ላሞቹን ወይም ደግሞ እንስሳቶቹን ቤት ውስጥ እንደዛ አድርጎ መቀለቡ አንድ እንስሳቶችን ከፀሐይ እና ከሌሎች ነገሮች ይከላከላል። የወተት ላሞች በተለይ ፀሐይ ሊመታቸው አይገባም። ወደ ውጭ ሲሄዱ የሚያወጡት ኃይል አለ። ያንን ኃይል ወተት ለሚያወጡበት ኃይል የሚፈጀውን ነገር ስለሚቀንስባቸው በዚህ መልኩ እንደዚህ ታስረው ቤት ማርባታቸው አንድ ጥሩ ነገር ነው። ሌላኛው የዚህ ጥሩ ጎን እንስሳቶች ወደ ውጭ ተለቀው ውጭ በሚግጡበት ጊዜ ውጭ እንደሚታዩ አሁን አቧራ ነው፣ የግጦሽ መሬት እየጠበበ ነው። አንድ ቦታ ተከማችተው ለረጅም ጊዜ ያ ቦታ ከተጋጠ አንድ መሬቱ ይሸረሸራል፣ ለሰብልም ጠቃሚ የሆነ ነገር አያገኙም። ሁለት እንስሳቶቹ ሞተው የሚያገኙት ነገር ስለሌለ ሁሉም አርሶ አደር ይሄንን ተግባር ሊተገብር ይገባዋል ማለት ነው። የአቶ ሞገስና የአየለች ግርማ ምርጥ ተሞክሮ ነው ይሄ ስራ። ይሄን ስራ የባሶ አርሶ አደሮች የሚሆኑ የሌላ ወረዳ አርሶ አደሮች ተግባሩን አይተውት እንደሚተገብሩት ተስፋ አደርጋለሁ። አመሰግናለሁ። ደስ ደስ ረጎን ደስ ደስ የሚለኝ ደስ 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 ደስ